ገባበሉ አፌስቡክ ከሮች ላይ ጠዋት ቶክሰናል አሁን ለፌስቡኮቹ ደሞ ቶክስ እኛንም ትናፍቁን የለ አ ኑሩ ቦሩ ሰላም ነው አይ ማስፈን ሬስ አለን አለን አቦ አለን እኛ ምን እንሆናለን ካላይ ካለ ከወንበሩ ላይ እስካለ ድረስኛ አለን በደንብ ውፍቴ መስፍኔ ከኛ ዱፌረ ዘረኛው ያብዬን እስኪ ማን ሙትና እግዚአብሔር ዘረኞችን ከዚህ ምድረ ገጽ ያጥፋ ብለማል እኔ ይኸው በማምነው በጥቁሩ አምላክ በቅድስ ገብርኤል አማላጅነት ማምነው ፈጣሪ እግዚአብሔር ሃይማኖት ውስጥ የተሰገሰጉትን በምድር ላይ ያሉ ብሔርተኛ ዘርህን ነፃ አወጣለሁ ብሎ የሚደራጅ እግዚአብሔር መቅሰፍት ያወርድባቸው እኔም እዛ ውስጥ ካለ አብሮ ይገላግለኝ ይሄ ነው የኔ ነው ፋኖፎቢያ ዘረኛ ነው አፋን ነው ራሱ ጥንብን ጥንብ ጥንብ ይሸተዋል እንዴ በቤር አትደራጅ እያልክ በራስህ በቤር እየተደራጀ እነ ከሌ ለነጻነት ነው ይታገሉም እያልክ ለራስህ ለነጻነት እየቆምክ ኢድ ሙባረክ ብያለሁ ኤችይቪ ማራዘሚያ ትወስዳለ በደንብ ድብና ርጌ ነው ምወስደው አንተም ሙሰድ ኢትዮጵያ ጥላውን አንተም በደንብ ውሰድ እኔ በደንብ ነው ምወስደው አንተም ሰዓትን ጠብቅ ወይ አንተ ወይ ካንሰር ሊሆን ይችላል ኤችይቪ አልፎ የኔ ኤችአይቪ ምን አረገችኝ ወዳጄ አሜሪካ አምጥታኝ አለምን አዞራኝ ክብር የሰጠችኝ እግዚአብሔር የሰጠህን በጸጋ ተቀበል የሚል ቃል አለ አታማር ኢዮብ ቆሳስሎ ለነገሩ ወንጌልና ቃለ እግዚአብሔር ስታቅ ነው እኮ ለአንተ ማውራት ምረተ አብ ጥላቻ ስለሚያስተምራችሁ ስድብ ስለሚያስተምራችሁ የምረተ ልጆች ወንጌል አታቁም ኢዮብ የውለ ኢዮብ ሰውነቱ ቆሳስሎ ንብረቶቹ ጠፍቶ እግዚአብሔርን እንዲከዳ ከዚህ በላይ ምን ትፈልጋለ ሲባል ተመስጌን ነው ያለው እኔ ኤችአይቪን ተመስጌን ብዬ የተቀበልኩ ሰው እንጂ እንዳንተ ማማረርበት ሰው መስሎ ከሰደብከኝ እንደመረከኝ ነው ምቆጥሮ ስለ ኤችአይቪ አንተ ስጽፍልኝ ለእኔ የሚሰማኝ እግዚአብሔር መኖሩን ነው ልክ እንደ ወንጌል ትዝ እንድለኝ ነው የምታረጋኝ እንጂ ለኔ ስሜት አይሰጠኝም ወዳጄ ከኔ እኔ የኔ በሽታ ለእኔ በጣም መኖሪያ ነው የሆነኝ ገባ ለኔ እንድኖርበት ነው የጠቀመኝ አንተ ግን የማታቀው በሽታ ይዞ ፉር ይላል ንሳ እንኳ ሳት ገባ ማለት ነው ንሳ መግባታላል ንሳ ሳት ገባ ወደ ገደለው ልግባ በራስ መተማመን እንዴ ዝም ብሎ በቅባቃ ሰው አረከኝ እንዴ በደም በራሴን መተማመን ሰው ነኝ በዛን ዘመን ስንቱ ተደብቆ ልጅ ልጅ አባት ልጁን ቤት ውስጥ ደብቆ ሲገል እናት ልጇን ደብቃ ስጥጥል ሰው ወንድምህቱን በጠላበት ጊዜ እኮ ወገኖቼን ያዳንኩ ንስሐ የገባው ከኔ ተማሩ አጽያት ብዬ ንዛዜ የተቀበልኩ እግዚአብሔር ደግሞ ለዛ ጥሩ ዋጋ የከፈለኝ ሰው ነኝ እኔ ከምረተ አብ ከምታዳምጡ እኔን እግዚአብሔር ለእኔ ያደረገልኝን ነገር ብታዳምጡ ወንጌል እኔ ጋ ነው ያለው ምረተ አብ ጋ እናሸንፋለን የሚል የፖለቲካ ቁማርተኛ ጋ አይደለም እግዚአብሔር ያለው እግዚአብሔር እኔ ጋ ነው ያለው ለኔ ትክክለኛው ትክክለኛው እግዚአብሔር ልቤ ውስጥ ነው ያለው ለምን ሞትን ድል አድርጎ እንደ ኢዮብ ቆሳስዬ ወይም ተስፋ ቆርጬ እግዚአብሔር ለዚህ መከራ ለምን አደረገኝ መርጦን ሳልል ተመስጌን ኤችአይቪ ለእኔ ያረክልኝ ተመስጌን ነው ብዬ የተቀበልኩ ምርጥ ሃይማኖተኛ ነኝ ምድረቁ ማርተኛ ዛሬ ወደ ገደለው ልመለስና ወደ ገደለው ለመለስ ፕሮፌሰር መራራ ድረስ ለክቡር ፕሮፌሰር መራራ ጉድና ዛሬ እየዬ መንደሮች የዩቲዩብ ነጋዴዎች ለፕሮፌሰር መራራ ጉድና እንትልከው ነበር ደውለው ነበር ከዛ ፕሮፌሰር መራራ ጉድና ኦሮሞ ጠል የሆኑ የዩትዩብ ነጋዴዎች ላይ ቀርቦ እኔ አሁን ብደውልለት አነሳምስልኬም እዚህ ላይ መጥቶ አይወራም መኪና ሊጋጫይነውእኔ እኔ ላይ መጥቶ አያወራም። ኦሮሞ ጠል የሆነ የዩትብ ነጋዴ ላይ ሄዶ ግን ፕሮፌሰር መራራ ስልካቸውን አንስቶ አንድ ደቂቃ ከነሱ ጋር ማውራት የኦሮሞን ህዝብ ያሰደበ ፕሮፌሰር ነው ብዬ ነው ማምነው ፕሮፌሰር መራራ ነው አንደኛ እነ ሀብታሙ የዩቱብ ነጋዴ እንጂ ጋዜጠኛ አይደሉም የጋዜጠኝነት ልምድም የላቸው እውቀትም የላቸው ከኔ የወረዱ ተራ አክቲቪስቶች ናቸው ከኔ የወረዱ እኔና እነሱ አንድ መድረክ ላይ ቆመን ስለ ኢትዮጵያ እኔ ስሰብክ የተጨበጨበልኝ ጭብጨባና ለነሱ የተጨበጨበ የእኔ ዘጠና ፐርሰንት ይበልጣቸው ነበር ሀብታሙንም አንድ መድረክ ኤርሚያስንም አንድ መድረክ ላይ ቆሜ ብሩክግባስ ጋዜጠኛ እሳት ላይ ያለ ከአራትና ከአምስት ጊዜ በላይ እንተርቢ አርጎኛል ካቀረባቸው እንግዶች በላይ እኔ የተናገርኩበት ዩቱብ የእሳት ንግግሬን ሂዱና ኢዩ የኔ አምስት መቶ ምናምን ሺህ ሰው ተመልካች አለው ካቀረቡት የእሳት እንግዳ ማለት እነዚህ ሚዲያዎች ደግሞ የተመሰረቱት ኦሮሞ ጠል ሆኖ ነው የተመሰረቱት ሚዲያ ሳይሆን አክቲቪስትነታቸው ፕሮፌሰር መራራ ጉዲና ለምን ጡረታ አይወጡም ከነዚህ ተልካሻ ዩቲዩበር ነጋዴ ላይ ሄዶ ስለ ፖለቲካ ከሚያወሩ ከሕፃን በእድሜ ህፃን የሆኑ በአስተሳሰብ ጨቅላ የሆኑ ጋር ሄደው ራሳቸውንም ሰርቦ የኦሮሞንም ህዝብ ለምን ያሰድባሉ ፕሮፌሰር መራራ ስልኩን ሲያነሱ ሀብታሙ አያሌ ስል አትመጠነኝም እፃን እኔ ፕሮፌሰር ነኝ እኮ ብለ ጆሮ ላይ መዝጋት ነው የነበረብን ደረጃ እንፈልግ ለእኔ መደወል ያነበት ሲኤንኤን ና ቢቢሲ እንጂ የዩቱበር ነጋዴ አይደለም የጋዜጠኛ ፕሮፌሽናል ተማር መጀመሪያ ዩኒቨርሲቲ ግባ ጋዜጠኝነት ኢንተርቢ አንድ ፕሮፌሰር ኢንተርቢ ለማድረግ የጋዜጠኝነት ሞያ ተማር ብሎ መክሮ መሄድ ሲገባቸው ተረት ተረት አውርቶ በዛ ተረት ተረት የኦሮሞ ምሁራንን በሙሉ አሰደቡ ፕሮፌሰር መራራ ጉዲ የኦሮሞ ምሁራንን በሙሉ ስለዚህ ፕሮፌሰር መራራ ጉዲና እነዚህ ሚዲያዎች ኦሮሞ ጠልና የኦሮሞ ፎቢያ ያለባቸው ሚዲያ ሳይሆን አክቲቪስቶች ሚዲያ ቢሆነ እኳን ኦኬ የፕሮፌሽናል ወይ እርሚያስ ወይ ሀብታሙ አያሌ የጋዜጠኝነት እውቀት እንኳን ተምሮ ቢሆን ኖሮ አዎ ጋዜጠኞች ናቸው ጋዜጠኝነትን ያውቃሉና ጋዜጠኛ ላይ ነው የቀረብኩት ከእኔ የወረዱ ተራ ተራ የዩቱብ ነጋዴ ወዲ ብሉ ስለ ማርያም ስለ ገብርኤል ብሎ በልመና የሚተዳደሩ አንድ ስራ እንኳን የማይሰሩ ከሀገራቸው ከያድግ ተነጥለው ውጪ ከመጡ ቀን ጀምሮ አንድ ቀን የአሜሪካን ሳይን አጥቦ ህይወታቸውን መምራት የማያቁ የዩቱብ ነጋዴ ላይ ቀርቦ የኦሮሞን ፖለቲካ ለማውራት ኦሮሞን ማሰደብ ነው ፕሮፌሰር መራራ እባኮትን ከጃጁ እባኮትን ካረጁ ለልጅ አስተላልፈዋል ጆዋር መሐመድ እርሶ ፓርቲ አባል ነው ለምን እርሶ ልቀመንበርነቱን ለጀዋር መሐመድ አይለቁም ወይም ደግሞ እኔን አይመለከተኝም ጆዋር መሐመድና አናጉር ለምን አይሉም? እሱ አጥቦ አስጥቶ እንዲያሰጣቸው ስለዚህ በጋዜጠኝነት ቀን የጋዜጠኝነት ነጻነት ቀን ፕሮፌሰር መራራ ጉዲና ዩቱበር ላይ ቀርቦ ኦሮሞን አሰደቡ ለዩቱበር ነጋዴ ማለት ያሳዝናል በዚሁ አጋጣሚ ጋዜጠኝነት ኢትዮጵያ ውስጥ አለው ወይ ወይስ ዩቱበር ነው ያለው ብለን ስንጠይቅ ኢትዮጵያ ውስጥ ጋዜጠኛ ታሰረ ለሚለው ጋዜጠኛ ኢትዮጵያ ውስጥ የለም ኢትዮጵያ ውስጥ ያለ የዩቱብ ጡረተኛ ነው ያለው አንድም ፕሮፌሽናል ጋዜጠኛ ኢትዮጵያ ውስጥ የለም አሁን የሆነ ፖለቲካ ፓርቲ የሆነ ቤር መብት ተከራካሪ ነኝ ብሎ ዩቱብ የሚሸቅል እንጂ ኢትዮጵያ ውስጥ ጋዜጠኛ የለም ኢየሱስ ጌታ ነኝ ብሎ የሚፎክረውም ሚዲያ ላይ ነው የሚቀርበው ኦሮሞ ነፃ አይውጣ የሚለውም ሚዲያ ላይ ነው የሚቀርበው አማራ ነፃ አይውጣ የሚለው ሚዲያ ላይ ነው የሚቀርበው ኦርቶዶክስ ተበደለች የሚለው ሙስሊም ተበደለ የሚለውም ሚዲያ ላይ ነው የሚቀርበው እኔም ጋዜጠኛ ነኝ ማለት ነው እኔም ጋዜጠኛ እንግዲህ አብዛኛው ኢትዮጵያ ውስጥ ያሉ ዩቱበር ታሰረ ተበረረ ካልከኝ እኔም ጋዜጠኛ ነኝ ማለት ነው ጋዜጠኝነት ፕሮፌሽናል ነው ወይስ ወረኝነት ነው እሱ መመለስ አለበት ኢትዮጵያ ውስጥ ጋዜጠኛ ታሰረ አሁን ማጎበዜ ታሰረ አሉ አሁን ማጎበዜ የሚባለው የአማራ መብት ተከራካሪ ታጋይ ነው ወይስ ጋዜጠኛ ነው የአማራ መብት ተከራካሪ ፎጋሪ ዩቱበር ነው የዩቱበር ነጋዴ ማለት ነው ኤኔቱ በርነጋዴ መንግስት ወስዶ ሰላም ሀገራችን ላይ እንዲወስድው እስር ቤት ፍርድ ቤት ማቅረብ አይደለም አሁን ወስዶ ግርፍ እኔ እኮ ማጎበዜ ከታሰረ ሳይታሰር እኮ ሰሞኑን አዲስ አበባ ውስጥ ያሉ ዩቲበሮች ልካችሁን ታገኛላችሁ በየተራችሁ ብዬ እኔ እኮ ቀድሜ ነግሬያችሁ ነበር የብልጽግና ቃል አቀባይ እኔን አላስታወሳችሁ ማለት ነልሰማችሁ ነው ማንጎ ነው አሁን ታሰረ ብለው የሚያለክሱት ሁሉም ጋዜጠኛ የሆነ ድርጅት የሆነ ሃይማኖት የመብት ተከራካሪ ነው ኢትዮጵያ ውስጥ ህግ ይከበር ስትሉ ሰው መታሰር አለበት ህግ ከተከበረ ሰው መታሰር አለበት ታዲያ ሁሉም ሰው አይታሰር ብላችሁ በየደጃችሁ በየጎራችሁ መታለክሱ ከሆነ ማን ታስሮ ህግ እንዲከበር ነው የፈለጋችሁ የታሰረ በሙሉ የናንተ ወገን ከሆነ ከኛ መንደር ከታሰረ መብት ጥሰት ነው ከዛ መንደር ከታሰረ ነው የናንተ መብት የሚጠበቀው ስረኛ ትክክለኛ የተሰረኛ የታሰረ ብላችሁ ነው የምታምኑት እስኪ ንገሩን ማን ሲታሰር ነው ጋዜጠኛ ኢትዮጵያ ውስጥ ጠብጫሪዎች በሃይማኖት በብሔር የሚገጩት ዩቱበር ላይ በሚነግዱ መዝብ የሚረጩት አክቲቪስቶች ነው እነዚህ ደግሞ ሚዲያ ላይ ቀርበው ነው የሚዲያ ሚዲያ የምንላቸው እንደኛ አይነት ዩቱበር ማለት ነው ገንዘብ ስለሚያገኙበት እንጂ የፕሮፌሽናል ጋዜጠኝነት ከሁሉም አካል ከወቃሽም ከተወቃሽም የራሱን ሀሳብ ሳይጨምርበት የማኅበረሰቡን ድምፅ ብቻ ሚዲያ ላይ የሚያሰማ ጋዜጠኛ አለ ኢትዮጵያ ውስጥ የራሱን ስሜት ነው ኦሮሞ እንደዚህ ይላል ብሎ የሚነግር የራሱን ስሜት ነው ኦርቶዶክስ እንደዚህ ሆናለች ብሎ የሚነግር የራሱን ስሜት ነው ሙስሊም እንዲሆነዋል የሚል የራሱን ስሜት ነው አማራ እንዲሆነዋል ብሎ የሚነግር እንጂ ጋዜጠኛ ማህበረሰቡን ብቻ አወያይቶ የማህበረሰብን ድምፅ ብቻ የሚያስተጋባ ከሁሉም አቅጣጫ ከገዳይም ከሞችከሟችም አረጋግጦ ለኢትዮጵያ ህዝብ የጋዜጠኝነት የፕሮፌሽንነት ህግ አሰራይተዋል እስኪ አሁን እናንተ የእየየ መንደር ደጋፊዎች እባካቸው አንድ ጥያቄ ያቅርቡልኝ መቼም አይመጥነንም እንዳይሉ ኤርሚያስ ለገሰ ጋር ኢንተርቪ ያረገኝ ቪዲዮ አይታቸዋል በተደጋጋሚ እሳት ላይ ሲሰራ ሀብታሙም ኤርሚያስም ብሩክባስም በተለያየ መድረክ ላይ በተለያየ ኢንተርቪው አብረት ሰርተናል መስፍን አይመጥነንም ብሎ እንዳይንቁኝ ማስረጃ አለ እስኪ የሚዲያቸው ሚዲያ ብዬ ሚዲያቸው ነጻነት ካለው እስኪ እኔን ያቅርቡኝና እኔ እነሱን ቻሌንጅ አላድርግ ይህን ጥያቄ ታቅርቡልኛላችሁ እስኪ እኔንና ኤርሚያስን በእኔ ብልጽግናን ወክዬ ልከራከረው እኔ ብልጽግና አክቲቪስት ነኝ ወይም አብታሙ አያሌን ወክሎ ወክዬ እኔ ልከራከር እስኪ በአፋቸው የእኛ ሚዲያ የኢትዮጵያ ህዝብ ነጻነት ሚዲያ ነው ይላሉ የእናንተ ሚዲያ የኢትዮጵያ ህዝብ ነጻነት ሚዲያ ከሆነ እስኪ እኔን አቅርቡኝና አከራክሩኝ እናንተ ላይ እኔ ብልጽግናን ወክሬ አብይ መድን ወክዬ ኢትዮጵያ ውስጥ የመብት ነጻነት መኖሩን የምታቁልን ገራችሁ መንደር ይቱም ነጋዴዎች አብይ አህመድን እብድ እያሉ እየተሳደቡ የደሴ ከንቲባ ግን ይሄን የራሱን ጠቅላይ ሚኒስቴር የሚሳደብ ሚዲያ ላይ መጥቶ ነው እንተርቢ የሰጠው በወያኔ ጊዜ በወያኔ ጊዜ መለስ ዜናዊንን የሚሳደብ አንድ የኢህአዲግ ካቢኔታውና አንድ ኢትዮጵያ ውስጥ የሚኖር ሰው እሳት ላይ ኢንተርቪው ሰጥ ነበረ መጥቶ አብይ አህመድ እንዴት እንደሚበልጣችሁና የነጻነትን ስፋት ተመልከቱ እስኪ ይው የነጻ የደሴ ከንቲባ ደነኩት 360 አብይ አህመድን በቀን ሙሉ ሲሰርቡ ሁሎ ውሻ ፕሮፓጋንዳ ሲነዱ ሁሎ ሲደውልለት አብይ አህመድን አልፈራም እንደያድግ ሐሳቡን አቀረበ ነገር ግን ከንቲባው ሀብታሙ የፈለገው እዛጋ ጋ የሆነ ጎል ውስጥ ሊከተው ነበረ ምክንያቱም የአማራ ብልጽግና ይወገድ ብሎ በየቀኑ የሚታገል ሰው ነው ለምን ይወገድ ካለው ሰው ላይ ህዝብ አይመሩም ላለው ሰው ለምን ደውሎ ታዳ የደሴውን ከንቲባ አነጋገረ ለምን አነጋገረ ከናክ የማትፈልገው አማራ መምራት አይችሉም ብለ ቀን ከለሊት እያለቀስ አየ ሰውየው ኮንፊደንሱ በአብይም አብይም ጣልቃ እንደማይገባ ሰዎች የሆነ ቦታ ላይ ስለሄዱ እንደ ወያኔ ወስዶ ቶርቸር እንደማያስገባ አብይን አመድን ምናል የዲሞክራሲ ስርዓት በብልጽግና ውስጥ እንዳለ እንደ ኢህአዲግ ቢሆን ኖሮ እንደ መለስ ዜናዊ ቢሆን መለስ ዜናዊን የሚሳደብ ሚዲያ እንኳን የኢህአዲግ አባል ኢትዮጵያ ውስጥ የሚኖሩ የተቃዋሚ ፖለቲካ ፓርቲዎች እዛ ውጭ የሚኖረው ሚዲያ ላይ ኢንተርቪው ይሰጣሉ ይሰጣሉ ኢትዮጵያ ይናስብ ይሰጣሉ አይሰጡም የሚደርስባቸው ያውቃሉ። የአብይ አህመድ ካቢኔ ግን ብልጽግና ይወገድ ብሎ ካምፔን የሚያደረገው እሳት ሚዲያ ላይ የደሴ ከንቲባ መጥቶ ሀብታሙ አያሌ ወደማይገባ እባክ ኦርቶዶክስም ሙስሊምም እዚህ ጋ እኛ ጋ ችግር የለም እንደናንተ ፌስቡክ ላይ መርዝ የሚረጩት ሰዎች አደብ ግዙልን በሉት ብሎ እንዲ ቢወስደው እንዲህ ቢወስደው እንዲ ቢያጥመው አጥሞ ጨምቆ አሰጠው ሰውየው በመቅረቡ አድንቅ ያዋለሁ ኔ ዩቱብ ነጋዴ ናቸው የጋዜጠኝነት ልምድ የላቸውም የአንድ ቤር ወገተኛ ናቸው ሙስሊም ጠል ናቸው ሙስሊም ጠል ናቸው አሁን አፍታሙ አያሌ እዛ ደሴ ላይ ገብርኤልን ወደ መስጊድ እንቀይራለን ያለው ሙስሊም እንደ ትልቅ እሹ ከወሰደና ሚዲያ ላይ ለከንቲባ ያቀረበው አማራ ነኝ ወይም ኦርቶዶክስ ነን ብሎ ኦርቶዶክስ ነን ብሎ ሙስሊም አገራችሁ አይደለም ሙስሊም ጠል የሆነ ንግግር የሚናገሩትን እንደ ምሳሌ ሰውየው ግን ብልጥ ነው በጣም ብልጥ ፖለቲከኛ ከሁለቱም ነው ያሉት አለ አይ ከኦርቶዶክስ እንደዚህ ያለ ነው አሁን ስለ ሙስሊም ነው የምናወራው አለው አሁን ስለ ሙስሊም ነው ስለ ሙስሊም ነው የጠየቀኝ ስለ ሙስሊም ነው ማወራክ እዛ ማዶ ወዲ ማዶ አታቆመኝ የጠየከኝ ደሴ ላይ ስለተደረገው የሙስሊም ንግግር ነው የጠየከኝ ስለ እሱ ነው የምመልስልን እሱ ሙስሊምንና ከንቲባውን ሊያጋጭ ነበረ የፈለገው ከንቲባው ብልጥ ፖለቲከኛ ብልህ ሰው መሆኑን ኢንተርቪውን ግቡና አንታቡን አጥቦ ጨምቆት ነገር ግን የምትንቁትን ካቢኔ የምትነቁትን ብልጽግና ሚዲያ ላይ ስትሰድቡ እየዋላችሁ ለእናንተ እንኳን እፍረት የሚባል የለም የከንቲባነ እውቅና ሰጥታችሁ ሀሎ የደሴ ከንቲባ ስትለው ይሄ ምንድነው ወሾፎ ጠራርጎ ማጥፋት ነው ስትለው የነበረውን አብይ አህመድ ስርዓት አይረባም እያል የአብይም ካቢኔ ደውለ እንደ ሚዲያ ስትጠይቆ ጋዜጠኛ ለመሆን እኮ ትምህርት ቤት ያስፈልጋል አክቲቪስት አንተ አክቲቪስቶች ማ ኦሮሞ ጠል ሙስሊም ጠልና የአማራና የኦርቶዶክስ አክቲቪስቶች ይህነው አቋማችሁ አይናችሁ የሚቀላው ኦሮሞና ሙስሊም ላይ ነው መደበቅ የምትፈልጉት የአማራንና የኦሮሞን የኦርቶዶክስን መጥፎ ጥፋት ነው ማጋለጥ የምትፈልጉት የሙስሊምንና የኦሮሞን ጥፋት ነው ይሄ ነው የእናንተ አክቲቪስትነት እንጂ ጋዜጠኞች አይደላችሁ ጋዜጠኛ መሪ ያለው እውቀት ይፈልጋል በእውቀት የሚመራ እንጂ በስሜት የሚመራ የሚዲያ አይደለም ጋዜጠኝነት የተማሩ ሰዎች ጋዜጠኛንን ሊሉ ይችላሉ አክቲቪስትና እና እንዴ ጋዜጠኛ ሆኗል አክቲቪስት ከታሰረ አክቲቪስት ታሰረ እንጂ ጋዜጠኛ ታሰራ አይባልም ዩቲዩበር ከታሰረ ዩቱበር ታሰረ ነው እንጂ ጋዜጠኛ ታሰራ አይባልም ማጎበዜ ነው ማጎበዜ ነው ነገሩ ማጎበዜ ነው አሁን ማጎበዜ ጋዜጠኛ ነው አክቲቪስት ነው የዩቲዩበር ነው የዩቲዩበር ነጋዴ ነው የአማራ ድምጽ ነው የሚያሰማው አሁን የታሰረው ጋዜጠኛ ማጎበዜ ታሰረ የጋዜጠኞች መብት ተረገጠ ኢትዮጵያ ውስጥ ጋዜጠኛ የለም ያለው የሆነ ቡድን ተቆርቋሪ መስሎ ይቱበሮች ናቸው አሉት ልክ እናንተ ለአማራና ለኦርቶዶክስ ተቀርቃሪ መስላችሁ እንደምትቆሙ ዩቲዩበሮች ናችሁ ጋዜጠኛ ማጎበዜም የአማራ ድምጽ ተቆርቋሪ መስሎ ነው ይቱበር ነው አብይ ደግሞ ኢትዮጵያ ውስጥ ያሉትን ዩቲዩበሮች እየቆነጠጠ ልካቸውን ካላስገባ ኢትዮጵያ በላያችን ላይ ሲሳይ ጎበዝ ኢትዮጵያ በላያችን ላይ እንድትፈርስ አብይ ፈቅዷል ገና የሚታሰሩ ማአት ገና ገና እነ ታቱ ታቱን እያስለፈለፉ ህዝብ የሚያሰድቡትን ገና እየተቆነጠጡ ምናለ መስፍ መስግቡልኝ እኔ ነኝ መመሪያ የምሰጠው ገና ተለቅሞ ይገባታል ኢትዮጵያ ካሁን በኋላ ስም በ ስም በይቱ በርስም ኢትዮጵያ ሳት ማርኮስኮስ አይቻልም ህግ ይከበር አይደለም አብይ ህግ ማስከበር አቃቶ ነው ዋናው አገሪቷ እንደ እንደ አብይ ነዳ አጣቀም አይደለም ያላችሁት በቃ ከአሁን በኋላ አንድዶ ዶ አገራ አንድ ዶል ህግ ማስከበር አቅቷል ትክክል ነው አሁን ህግ እንዲከበር ሰይጣን አይደለም የሚያስረው ሰይጣን አያስርም ወይም ውሻ ፈልጎ አያስርም ወይም ፈረስ ከመንገድ ላይ ይዞ አያስርም ይህንን ህግ እንዲከበር የተጣሩትን ሰዎች ህግ ማክበር ከናንተ ይጀምራሉ ህግ ማክበር ከራሳችሁ ይጀምራል ማንን እንዳስር ነው የምትፈልገው መገደልም ካለበት እናንተ ተገላችሁ ሚሊዮን ህዝቦች መዳን አለባችሁ ሹት በቃ አሁን ወታደሩ አተኩስ ብለን አደለ የጨው ነው በወያኔ ዘመን ወታደሩ አተኩስ ብለን ነው የጨው ነው አሁን ወታደር እንዲተኩስ ማዘዘ ያስፈልጋል አዎ ስለዚህ ሃይማኖት ለሃይማኖት እስከምንተራረድ ቤር ለቤር ከምንተራረድ ወታደሩ ተኩሶ ቢገለን ይሻላል እንዴ አሁን መለስ ዜናዊን የተመኛችሁ ማአስ ሰምተናል አይደለ አብይ አመድ መለስ ዜናዊ ከመቃብር አይነሳም ጌታቸው አሰፋ መሆን ያስፈልጋል ብለን እንለምናለን አብይ አመድ የኢትዮጵያ ህዝብ የሚመኘው እንዳንተ ሆደ ሰፊ አዲስ አበባ ውስጥ ውጪ ቁጭ ብሎ አብይ አህመድ እብድ ነው የሚል ሚዲያ ላይ ያንተ ካቢኔ የቀረበ እንደ ትክክለኛ ሚዲያ እውቅና የሚሰጥበት አገር ማለት ነው መንግስትን መለስ አብይ አህመድን እብዱ እብድ ነው እብድ ነው ኢትዮጵያን የሚመራው እያሉ እየተሳደቡ ያ ሚዲያ ትክክለኛ ሰዎች ናቸው ብሎ መራራ ጉድና እንኳን ያረጀ የጃጀ ሽማግሌ የኦሮሞ ጡረታ የማቅ የገዳን ስርዓት የማይከተል ኦሮሞን የሚጠሉ ሚዲያ ላይ መጥቶ ማውራቱ ኦሮሞን ነው ያሰደበው የኦሮሞ ህዝብ አብይን የጠላ መስሎት አብይን የጠላ ሚዲያ ላይ ሄርኩ ብሎ ነው መራራ ጉዲና አብይን ስለሚጠላ ብቻ አብይ ጠላ አስተሳሰቡ ብቻ አብይን የሚጠሉ ሚዲያ ላይ ሄዶ መናገር ነው የሱ ስሜት የነበረው እነዚህ ሰዎች ግን አብይንም መራራ ጉድናንም እኩል ነው የሚያዩት ጃልመሮንም የኦሮሞ ፖለቲቀኛ በሙሉ በአንድ ቋት ውስጥ ነው ቋጥሮ የሚያዩት ለዚህ ነው ምን ሲሉ ነው የነበረው ዛሬ ኦሮሞን የሚገለው የሚውለው የኦሮሞ ፖለቲቀኞች ያቸዋል እየሰማችሁኝ ነው በተረፈ ምን አሉ የዛሬ ውይይታቸው ውስጥ ከሚገርመኝ ውይይታቸዋል እነ ካሚል ሸምሱ እነ አመዲል ጀበል እነ አመዲል ጀበል እነ ካሚል ሸምሱ ለሙስሊም ነፃነት ነ የታገሉት ብዬ መጮዬ ስተት ነበረ መንግስት እነዚህ ሰዎች ጽንፈኛ የሃይማኖት መንግሥት ለማቋቋም ነው የሚሄዱት ሲል ወያኔ ልክ አይደለም ብዬ ነ የተከራከርኩት ወያኔን ለካ መከራከሬ ዛሬ ይቅርታ ጠይቃለሁ አለአብታሙ አያኔ እንግዳው እኔም ኦሮሞ ጠል መሆንህን ሳላቅ ያን ጊዜ ሀብታሙ ፍሪ ብዬ መጮህ እኔም እቅርታ ጠይቃለሁ እቅርታ ጠይቃለሁ እንዲህ አይነት ኦሮሞ ጠል መሆንህን እኔም ባቅ ኖሮ እግዚአብሔር እዛው ይጨርስ ላለሁ እንጂ ወያኔ ሀብታሙን ፍሪ አልልም ነበር አልልም አልልም ነበር እዛው በጀመሩክ ጣርሙስ ይጨርሱ ብዬ እጸል ያለው እንጂ ሀብታሙ ለነጻነት ነው የታገለው ብዬ ልክ አንተ ለሙስሊሞቹ ለሙስሊሞቹ መታገሌ ወያኔ ትክክል ናቸው ብዬ ተጸጸጥኩ አልክ እኔም በጣም ተጸጸጥኩ ሀብታሙ ይፈታ ብዬ መጮወ እያለቀስኩ መጮወ ማለት አብሶ አብሶ ሎስ ላይ ሁቴል ውስጥ ቁጭ ብለን አብታሙ ላንተ ነው ምናገር ልክ አንተ ለሙስሊሞቹ ለናመዲን ጀበል ወያኔ ማሰሩ ትክክል ነበረ ይቅርታ ማለት አለብኝ ዛሬ ላልከው እኔም ላስታውስ ሎስ አንጀለስ ቁጭ ብለን ለኢትዮጵያ ህዝብ የማይነገረው ብለ ይነገርከኝ እኔ ዛሬ እናገራለሁ አንተም እኔ እናገራለሁ አይደለም የምትለው እኔም ዛሬ እናገራለሁ የ በኔ እምነት በፖለቲካ አብረ በምስጥር ታግለህ ስትላ ያንን ምስጥር ማውራት የሞራል ውድቀት ነው ብዬ ነው ማምነው እኔ ብዙ ሰዎች በፖለቲካ አብረን አንድ የሆን ቀን መጥፎ ነገርም ጥሩ ነገርም እንደ ምስጥር አውርቶኛል ብዙዎቹ በፖለቲካ ስለተለዩኝ ግን የአንድ ሰው አውርቻ አላቅም ኢህአዲግም ውስጦኜ ከኢህአዲግ ውጭ እኔ አሁን ማአት ባለስልጣኖች በፖለቲካ የሚሰርቡኝ ግን ኤችአይቪ ፖዘቲቭ የሆኑ ሰዎችን አቃለሁ አንተ ኮኤድስ አለብህ አልልም ለምን እንደኔ ወታ ተናገርም አይደለም አይምሮ አይፈቅድም በፖለቲካ ስለተለየውት የግል ባህሪ ውስጥ የግል ፐርሰናልዮት ውስጥ አልገባ ሀብታሙ ግን በሰላም ጊዜ ያወራውን በፐርሰናሊቲው ስለሚገባ ላንሳ ዛብሪ ቀሪ ሎስ አንጀለስ ቁጫልና መጀመሪያ በቃ የወያኔን የመጨረሻ ጥግ የጠላሁበት የወያኔን አረመኔነት የጠላውበት በቃ ወያኔ የሚባል አሁንም አይምሮ ውስጥ እንደ ጭራቅ ከነሱ የተሻለ ሰይጣን ካልሆነ ሌላ የለም ብዬ የደመደምኩት እሱ ግን ዛሬ ወያኔን ይቅርታ መጠየቅ አለብኝ ያላትን ልንገራችሁ ለእኔ ነገረኝ ምና ላይ ቢራ ይጠጡ ይጠጡና እንደዚህ ነው ቂጣችሁን ምን በዳ ብሎ ቶርች እንደዚህ ገልብጦ የቢራ ቂጥ የቢራ አናት ቂጣችን ውስጥ ይከታሉ አለ

ኦሮምኛ ያቢቶ ከበደን ዘፈን እያንጎራጎረልኝ የቂጤን ቁስል ያስረሳ ይነበር እኔ እግዚአብሔር ቅድሜ በለኝ አርጌ ማላቅም ለእኔ ነውር ነው ይሄ ግን ነውረኛ ሰው የመጨረሻ የነውረኛ ጥግ ሰው ግን እነ ካምል ሸምሱ የታገልኩት የሃይማኖት እኔ ነበርኩ እንደውም እኔ ምን እያልኩ ነበር እኔ የኦነግ ፖለቲካ ጀርባ ውስጥ ወያኔን እየታገልኩ የኦሮሞ ፖለቲከኞችን በምታወቅ እንደው ለነፍሳችሁ ለክራችሁ እስላምም ክርስታንም ከሆናችሁ እኔ እንደውም በዛ ወቅት ምን ላለሁ ከኦኔግ ጀርባ የአይፌሎ ጽንፈኛ ፖለቲካ አስተሳሰብ አለ ይህንን ድብቅ አስተሳሰባችሁን ኖ ብዬ የታገልኩት እኔ እኔ እንደዛ ዕል ነበር ይሄንን ስለ የነበራችሁ ለሃይማኖታችሁ ወይም ለእውነት አንዳንድ ስቶች እኔ እንደውም የኦኤልኤፍ የፖለቲካ ትግል የኦኔግ የፖለቲካ ትግል ጀርባ አክራሪ የእስልምና የአይፌሎ ፖለቲካ በውስጣቸው ያለቀቃቸው የዛ ፓርቲ አባል አሉ ይህ ንጹ ጽዱ የአስተሳሰብ ያ መንገድ አያስገዳችሁም ብዬ ታግያለሁ እውነታው ስለነበረ በወቅቱ ሀብታሙ አያሌ ግን ዛሬ ምን አለን ሸምሱና ለነ አመድዲን ገበል መጮዬ መንግስት ግን ደሞ መረጃ አለኝ ቴሮሪዝም ናቸው የእስላሚክ መንግስት ነው የሚመኙ ሲሉ አይደለም ብለ መጮሄ መንግስት ትክክል ነበር እኔ ተሳስቻለሁና ወያኔን ይቅርታ መጠየቅ አለብኝ ነው ያለው ዛሬ እንደዚህ ያለው እኔም እቅርታ ጠይቃለሁ ወያኔን ሀብታሙ አያሌ ላይ በጣርሙስ ቂጡን ቀደዳችሁ ብዬ እናንትን የጠላውበትን እኔም እኔ ጠይቃለሁ ቅርታ ጠይቃለሁ ተመሳሳይ ነው ልክ አደለው እንሱ ለነካሚል ሸምሲ የዛ ጊዜ የታገለበትን አላማ መለስ ዜናዊ የሚለው ስትክክል ከሆነ ሀብታሙ አያሌን በጣርሙስ ቂጡን መውጋታቸው ወያኔዎቹ ትክክል ነበሩ ምክንያቱም እንደዚህ አይነት ወረበላ ጋጦ ኦሮሞ ጠል የእስልምና ሃይማኖት ጠል አስተሳሰቡ ጣርሙስ ሳይሆን ጥይት በቂቱ ቢከቱለት ዛሬ ደስ ይለይ ነበር የሰው እንትና ልወድም እኔ ዛሬ ወያኔን ይቅርታ ጠይቁ ይሉናል ወያኔን ይቅርታ እንድንጠይቅ ይመክሩናል እኔ ወያኔን በአይምሮ የጠላሁት አንተ ቢራ እየጠጡ የቢራ ጣርሙስ በቂጤ ይከታሉ ስላልከኝ እነዚህ ከሰው ሳይሆን ከአውሬ የተፈጠሩ ነው ብዬ የጠላሁት አንተ ሎስ አንጀለስ ላይ ሆቴል ቁጭ በለን ስትነግረኝ እምባ ያነባት ቀንን አስታውሳታል ለካ ዋሽተኝ ነው አንተ ቂጥን በጣርሙስ አልወጉም ወያኔዎቹ ምስኪን ነበሩ ምስኪን ነበሩ የነሻ እነ አመድን ጀበልነ ካሚል ሸምሱ የእስልምና ሃይማኖት የሚያራምዱ የነጻነ ለመብታቸው ሳይሆን ለእስልምና ሃይማኖት የታገሉ ናቸው ወያኔን እቅርታ ጠይቃለሁ ካልከን እኔ ደግሞ ጣርሙስቂጥ ውስጥ ከተቱ ብዬ በመጥላቴ ይገባ ነበረ እኔ ወያኔን መጥላቴ እቅርታ ጠይቃለሁ ሂሳብ ነው የምናወራርዶው ስላልከንኝ ማለት ነው። ኢትዮማን ይህ ሰው ማይም ነው ይማር ፕሮፌሰር ዳናነ ዳናነ ፕሮፌሰር እንትና አይሮፕላን ሰርታል ወይስ ሚክ ሰርታል ወለኛ ነው ልታዳምጥ የመጣው የኔም መማር ብትንቅ ኖሮ የኔ ፌስቡክ ላይ አትመጣም ነበር ተናደ ጩጋራ አሩክ ጥቤ ፖለቲካችሁ ላይ ስለምጮት እኔ ፖለቲካ እነ ሀብታሙ አያለን እነ ኤርሚያስ ያለ ግሪሳ ፍደል ማስተማር ይችላሉ ኔ ፖለቲካ ወታደር ነኝ ለኢትዮጵያ ፖለቲካ ሚሊተሪ መሆን እንጂ ፕሮፌሰር መሆን አያስፈልግም አያስፈልግም የኢትዮጵያን ፖለቲካ ለማወቅ ወትድርና መማር እንጂ ፕሮፌሰር መሆን አያስፈልግም አያስፈልግም ሃይማኖት አንተ ገመዳፍ አሚን አሚን ታንኪዩ ታንኪዩ ሌላ ተጨማሪ ምን አሉ የጴንጤዎች ስለነሱ እና አያሌ እና አያሌ ይሞታሉ አለን የአብይ የጴንጤ እምነት ተከታዮች ጋጠወጥን ሚዲያ ለቆ አስሮ ፈቶ ለቀቀ አብይ መድ አሉ መስፍን ፈይሳ ቀንስ ውዳ ባለቤቴ እያወራች ነው ም ላአድርግ ኔ እንዳአንተ በድርቆሽ ዘንጋዳ አላደግኩም አባቴና እናቴ ቅቤ እንጥሌን እየቀቡ ስላሳደጉ እድሜ ለፈይሳ ሮቢ ም ላድርግ ስፒከር አስፈልገንም እኛ የደሃ ልጅ አደለንም ይ አባቴ በወተትና በቅቤ ስላሳደገኝ ድምጼ አምሶሪ። ለዳ ድምፃ ጆሮ አይሆንም ለሀብታም ጆሮ ስለሚሆን ከድምፄ የሚያስፈራችሁ ከሆነ ወጣ በሉ ወዳጆች አይ ምን ማድረግ አልችልም እድሜ ለፈይሳሮ እንጥለን በህፃንነቴ ደረቅ አርጎ አላሳደገኝም ቅቤ እየቀባ ነው ያሳደገኝና አም ምን መታ አባቴ ፈይሳሮ እድሜ ነፍሱን ባጣ ያስቀምጥልኝ ያ ነው ችግሩ እሱ ነው ስለዚህ ወዳጆቼ አሁን ያውለ ህግ ይከበር ይላሉ አብይ የሚጠላው ህግ ማስከበር አቃተው ነው አይደለም መቼም ወታደር ልኮ ህዝብ ገደለ የሚል አንድም ኢትዮጵያዊ የለም አብይን የሚወክሱት አብይን የሚወቅሱት ወታደር ልኮ ህዝብ ገደለ አጋዚ ወይም ሪፐብሊካን ጋርድ ህዝብ ላይ ተኮሰ የሚል ወቀሳ የለም አብይ የሚወቀሰው ህግ ማስከበር አቃቶ ነው ስለዚህ አብያ ምንድን ነው ማድረግ ያለበት እንደና እያሰረ ጣርሙስ ቂጡ ውስጥ የሚከት ደንነት ያስፈልገናል ማለት ነው ቆሎጥ ላይ ውሃ እያሰረ ቶርች የሚገለብጥ ያስፈልጋል ማለት ነው ኢትዮጵያ ውስጥ እንደዛ አይነ መሪ ስለሚፈሉ በዛ ዘመን በወያኔ ዘመን እሳት ላይ ኢንተርቪ የሚሰጥ እንኳን የአድግ አባል እንኳን የአድግባ አባል የተቃዋሚ አባል እሳት ላይ እንተርቢያ አይሰጡም ቢሞቱ ሀሎ ብሎ ስልክ ከእሳት ነው ሲባሉ ስልክ ነው የሚያጠፉት ተቃዋሚ ፓርቲዎች ምክንያቱም ጌታቸው አሰፋ ማታ ቤታቸው መጥቶ ቆሎጡን እንደሚያኮላሽ እንኳን ዩቱበራ ዩቱበር እንኳን ፌስቡከር ፖለቲከኞች እንኳን አያረጉትም ነበር ያቃሉ ልኩን አሁን ምንድን ነው የምንለብነው መንግስት ህግ ማስከበር አቃተው ነው አደለም ጥያቄው ስለዚህ ሰው ታሰረ ብሎ ለቅሶ አቁሙ ሰው ሳይታሰር እርምጃ ሳይወሰድ ህግ መከበር አሁን ጋጠወጥ ድንበር ዘለል ልቃፎች ወሰኔን የላቸው ዩቱበሮች አዲስ አበባ ውስጥ ጋዜጠኛንን ብሎ ተለቀዋል ስለዚህ ጎራ የተቀየጠ የኢቱበር ነጋዴ በሙሉ ጋዜጠኛ መሆን ስለማይችሉ ህግ ለማስከበር ደግሞ ሰው መታሰር ስላለበት የህግ በላይነት ኢትዮጵያ ውስጥ ተረጋግጦው ኢትዮጵያ ውስጥ ሰላማዊ ሰው እንዳይገደል ከፈለጋችሁ የኦኤምን ጋዜጠኞች ተበትኖ አለን ነው ያገቡት ከሀገር ነው የወጡት አደለም ኢትዮጵያ ውስጥ ያለ ይቱበርና ጋዜጠኛ ሰሞኑን ታላላችሁ መመራ ተዘጋጅተዋል ተሰብስቦ ሲገቡ አዳሜ ከኛ ዘር ነው ከኛ ሃይማኖት ነው የታሰረው እንዳትሉ ምክራቱም አብይ አመድ ህግ የሚያስከብረው ወንጀለኛ በማሰር እንጂ ራሱን በማሰር አይደለም ህግ የሚያስከብረው ወይም ሰይጣን ፈልጎ አያስርላችሁ ሁለት መውደድ አይቻልም ህግ ይከበር ህግ ሲከበር ሰዎች ናቸው የሚታሰሩት ከኛ ብሔር ነው የታሰረው ኦሮሞ ጠል ነው ኦርቶዶክስ ጠል ነው አማራ ጠል ነው የሚል የለም የኦሮሞ ጋዜጠኞች ኦረዲ ታስሮ ከሀገር ጠፍተዋል አሁን የአማራ ዩቱበርና ጋዜጠኛ ነው አዲስ አበባ ውስጥ ያለው ማታቱ ታቱ ቡቱቱን የሚያሰድቡን ኦሮሞ አማራ እያሉ የሚጮው የአማርኛ ተናጋሪ ጋዜጠኛ ነው ኦሮምኛ ተናጋሪ ማሜ ማሜ እንኳን የለም ጫቱን እየሸጠ አለም ድልላይ ብሎ እየኖረ ነው ባለ ጊዜ ነኝ ብሎ ማለት ነው ማሜ ማሜ እንኳን ማሜ ማሜ እንኳን አለም ድልላይ ብሎ አሁን ለታ ብቻ የሙስሊም ጉዳይ ላይ ጎንደል ላይ የሆነ ነገር ኮሻለ ብሎ አሁን ለታ ፌስቡክ ላይ ይቻላል ሌሎቹ የሉም ስለዚህ ማን እንድታሰርና ህግ እንዲከበር እንደምትፈልጉ መልስ መመለስ አለባችሁ ከአሁን በኋላ መንግስት ቆፍጠን ለማለት መመሪያ አዘጋጅቷል እስር ቤትንም እያጸዳ ነው ትገባት ተሰብስበ እከሌ ፍሪ ብለ ትጨዋለ ግን መንግስት ደግሞ ህግ ማስከበር አቃተው ትላለ ታዲያ ህግ የሚከበረው እኔና አስሮይ ነው ወይስ ኦሮሞ ብቻ እንዲያስርላችሁ ፈለጋችሁ ከኦሮሞ ማህበረብሰብ ብቻ እንዲታሰርላችሁ ፈለጋችሁት ባደን ውደም ጁንታ አይ ባደን አይወድ ግዴለም አሁን ጁንታዎች ወይ ጅልነት አልክ ወዳጄ ጅል ለማዳመት የጅል ቤት መግባት ከጅል ማነስ ነው እኮ ደሞ ስምን ባደን ዩ ብለ መጣ ባደን ደም ካለ ለምን ነው ሀብታሙ አያሌ ከንቲ እግዚአብሔር ይስጥልኝ ብሎ እንትርብ ያደረጉ አሁን ይውላችሁ የቸገረን እኔ ሲረግመኝ ረጋሚው እግዚአብሔር ይሰማዋል አንተን ሲረግም ግን የእሱ እርግማት አይደርሰኝም የሚባል አባባል ነው እናንተ የምትጫወቱ እናንተ የሚፈልጉ ሰው ሲረገምላችሁ እርግማ ይደርሳል። እናንተ ልክ አይደላችሁም ብሎ የሚረግማችሁ ከሆነ ግን እርግማኑ አይደርስም እቺ አይነት የህፃን መስፍን መስፍንጋ አይደለም መስፍን በፖለቲካ እና ሀብታሙ ሳይወለዱ እነ ኤርምያስ ሳይወለዱ ምድረ በቃ ፌስቡክ ሳታቅ ኢትዮጵያን ሳታቅ ከቀበሌ ወይ በባህር ዳር ወይ በባህር ወይ ደሞ በአረብ ሀገር ወይ ስለ ተስለ ውጭ ወጣ መስም ፈይሳ ኢትዮጵያን ዘጠና ድግሪ ዞሯት ከቀበሌ እስከ መንደር የሚያቃት ኢትዮጵያ የምትባለዋን አገር ዋጋ ይከፈለላት ሰው ነው ሶ አብያመር ሰሞኑን ማአት የሚያስራቸው ስላሉ ህግ መከበር አለበት ያላችሁ ቃላችሁ መቀጠል ነው ያለበት እሱ ነው የማደንቅላችሁ አብይ አመድ ህግ ማስከበር አቃቶ እሱ ፎቶ ይነሳል አትክልት ውስጥ ይቆማል ችግኝ ይጠቅላል እዛ ሰው ይተራረዳል ሰው ያርደው ሰው ስለሆነ መታሰር ያለበት ደግሞ ሰው ስለሆነ የእኛ መንደር እንዳይታሰር የነእከሌ መንደር ብቻ እሰር የሚል ህግ ስለሌለ ሰብስቦ ያስገባችኋል ሲሳይ ጎበዜ ቀጥለ አላለ ሰሞኑን ያው ለያንዳንዱ ቦታ እየተፈለገ ነው የትጋ እንደምትያዝ ነው እኮ ቀድሜ ነግራቸዋለሁ ሰሞኑን አዲስ አበባ ውስጥ ያለችው ዩቲዩበር ተሰብስባ ትገባለች ማለቴን መናገሬን እየሰማችሁ አንዳንድ ጻፉልኝ ሲሳይ ጎበዜ ሳይታሰር ቆ ነው መረጃ ሰጥቻችኋለሁ አልሰማችሁም አንዳንድ አንድ ሰሞኑን እንዳታለክሱ አዲስ አበባ ውስጥ ያለችው ዩቱበር። በቀቀናም በሃይማኖት ስም የምትንቀሳቀሰው ተሰብስባ ትገባለች ብዬኔ እኮ መረጃ ሰጥቻቸዋል አልሰማችሁም የሰማችሁ አንዳንድ ስቶች እኔ ያላልኩም ይህን መረጃ ቀድሜ አልተናገርኩም ሰሞኑን ተሰብስቦ ይገባሉ ማለቴን የሰማ አዎ የሰማችሁ ያው ትመሰክራላችሁ ቀድሜን የተናገርኩት የህግ በላይነት ይቀበር ሰይጣን ፈልገን አናስርም ሰይጣን የሚሰብኩትን ሰዎች ነው የምናስገባቸው ቤሬ ነው የታሰረው የአማራ መብት ተከራካሪ ነው የታሰረው አንስሳይ ጎበዜ የታሰረው የአማራ መብት ተከራካሪ ስለሆነ ነው የታሰረው አልክ ታዲያ የኦሮሞ መብት ተከራካሪ እንድታሰር ነው የፈለግከው ወይስ ማን የማን መብት የሚከራከር እንድታሰር ፈለጋችሁ? የአማራ መብት ተከራካሪ ስለሆነ ታሰረ አላችሁ ታዲያ የኦሮሞ መብት ተከራካሪ እንድታሰር ወይም የሙስሊም መብት ተከራካሪ ወይም የኦርቶዶክስ ተከራካሪ የሚታሰር ነው የእናንተ መንት ተከራካሪ አይታሰርም እናንተ የምትፈልጉት አካል ግን ሰው እንዲታሰርላችሁ ጥሪ ምን የሚያደርግ በቃ ኢትዮጵያ ውስጥ ጋዜጠኛ እና ዩቱበር መታሰር አለበት እሱ ምን እንዳደረገ በውሸት የሚሰር መንግስት ማሰር አለበት ምን አደረገ ምን እንዳደረገ መንግስት ነው የሚያውቀው ህግ ያስከብር ብላል አይደለም በቃ ግን የሚያስከብረው መርጦ አይደለም ህግ የሚያስከብረው አንተ የምትወደውን ሰው አይታሰርም አንተ የምትጠላውን ሰው ፈልጎ አስርልህም መንግስት በቃ መንግስት እንዲያስር መንግስት ህግ እንዲያስከብር ከፈለግ ሲያስር ዝም ነው ማለት ያለብን እንጂ የኔ ዘመድ አትንኩ የነ ዘመድ እጸሩ እንደዛ አይነት ህግ ማስከበር የለም የለም እንደ አይነት ህግ የሚባል የለም ህግ ይከበር ካልክ ጋር አርጎ ነው የሁሉንም ማስገባት ያለበት ሰሞኑን ደሞ ይቀጥላል አሁን ከሌን አሰረ ጋዜጠኛ ታሰረ በኢትዮጵያ ጋዜጠኝነት በማሰር አንደኛ ውነት ለምን የውሉ አንደኛ ሳይሆን ከአንድ ፕላስ ፕላስም አትሆንም ካሁን በኋላ ትገባት አለ ተሰብስበ ምድረ በር እዚህ ሃይማኖት ውስጥ የምትወሸቅ እዚህ ብሔር ውስጥ የምትወሸቅ የለም ትገባት አለ ተሰብስበ በቃ ኢትዮጵያኖች ህዝባቸው ሰላም መኖር ይፈልጋሉ መቶ ሺህ ህዝብ ከሚያልቅ አስር ሺህ ሰው መግደል ይሻላል ምንም ማድረግ አይቻልም አብይ አህመድ ቂጣቸውን ጅል የሚያደረግ መርፌ የወጋ አስወጣቸው አፋቸውን እያሉ መንገድ ላይ እንዲሄዱ መግደል አያስፈልግም ይህ እንትን ጅል የሚያረግ መርፌ እንደ ጌታቸው ጣርሙስ ምናምን ቂጥ ውስጥ መክተት አያስፈልግም መርፌ ጡስ እሱም ፈልገ አስገባና በቃ ጅል እየሆነ መንገድ ላይ ዳራናቸው እያለ ጅል እንደሆን ነው ማድረግ ያለብህ ወይም ደግሞ ያው በኤሌክትሪክ ገመድ ቂጡን አንድደ ቂጡን እያወጣ ስለማሳይ ቂጡን አፈንድዶ ሚዲያ ላይ ስለማሳይ የማይታየው ቂጥ ቂጡን በኤሌክትሪክ መክፈል ከደገም ከነገም ትገባታለ በለው ከሀገር ከጠፋ ጠፍቶ ይጣ አለቀ እንጂ ኦሮሞ ገበሬ ጋ አማራ ገበሬ ጋ እየሄደ ህዝቡን እንዲበሉ እያለ ህዝቡ ያላለውን እንዲሉ ለፖለቲካ አሁን ሲሳይ ጎበዜ ምንድን ነው የሚያደረገው ወለጋ የተቃጠሉበት የተነደዱበት የወለጋ ኦሮሞ ህዝብ መካከል ሄዶ እንተርቢ አረግም ከወለጋ መጡ የተባሉትን ሰዎች እንዲበሉ እና እንተርቢ ይስጡኝ ትክክለኛ ጋዜጠኛ ከሆነ የተባረሩበት ቦታ ሄዶ ለምን እንተርቢ አረግም እዛ ያሉ ኦሮሞዎች እውነቱን ይነግሩታል አማራ ብቻ ተነጥሎ ከወለጋ መባረሩን ካመነ ሲሳይ ጎበዜ ጋዜጠኛ ከሆነ ወለጋ ነው መሄድ ያለበት እዛ ያሉ መቼም አማራ ብቻ አንድ ላይ ተሰብስቦ አይኖርም እዛ ወለጋ ሄዶ የቀሩትን ኦሮሞ እዚ ያሉት አማራዎች እንዴት ነው በዘራቸው ተመርጦ ንብረታቸው ተነቆቶ ተገሎ የተባረሩት እስኪ ሀሳብ ስጡኝ ብሎ የኦሮሞን ህዝብ መጠየቅ ነበረበት ትክክለኛ ጋዜጠኛ ከሆነ እሱ ግን ምን ያደርጋል? እዚህ ያሉትን እዛ ኦሮሞዎች ናቸው እንደዚህ ያባረሩን ኦኔጎች ናቸው የአብይ መንግስት ነው ፕሮፓጋንዳ ይሰራባቸዋል ማለት ነው። እውነተኛ ጋዜጠኛ ግን ምንድን ነው ከዚህ ቀበሌ ነው የተባረሩት ተባለ አይደል ቀጥታ ያ የተባረሩበት ቀበሌ ይሄዳል እዛ የቀሩትን ህዝብ ይጠይቃል ኦሮሞ ሚኑር መቼም ሁሉም ሰው ተጠርጎ አይጠፋል የሆነ የቀረውን ሰው ከዚህ የተባረሩት ሰዎች በማን ነው የተባረሩት እናንተስ እንዴ ቀራችሁ እናንተ በበራችሁ አልተነካችሁም እነሱ በቤራቸው አማራ ነው የተባለ ነው ተመርጦ ይሄን የተደረገበት ተደረገበት ምንድነው ብሎ ቢጠይቅ አዎ ይሄ ተከክለኛ ጋዜጣኛ ነው ለማስለቀሻ ለሱ ፕሮፓጋንዳ ምክንያቱም ሲሳይ ጎበዜ የፖለቲካ ኢንተረስት ያለው ነው የመንግስት የአብይ መንግስት እንዲፈነቀል የሚፈልግ ነው እንዲገለበጥ የሚፈልግ የግንቦ ሰባት ታጋይ ነው የነበረው የግንቦ ሰባት ታጋይ የነበረ ሰው ጋዜጠኛ ነው ልትለኛ አይደለም የጋዜጠ የአክቲቪስት ታጋይ ነው ለዚህ አማራ ውስጥ ሄድና የሚያስተላልፈው አብይን የሚቃወሙ ብቻ ነው የእሱ ሚዲያ የምትላለፈው ብልጽግናን የሚቃወሙ እንጂ ብልጽግናን የሚደግፉትን ሰው እንተርቢ አይሰጥም ጋዜጠኛ ደጋፊውን ተቃዋሚንም ነው እንተርቢ የሚያደረገው የሚያለቅ ብቻ ብቻ ነው ሰብስቦ የሚያደርገው ስለዚህ እንዲህ አይነቶቹ ተሰብስቦ ይታጎራሉ ጌታቸው አሰፋን ናፈቀን አደለ ያላችሁት መለስ ዜናዊ ናፈቀን አደለ ያላችሁት መለስ ዜናዊም ጌታቸው አሰፋም በዳግመ ትንሣኤ ጊዜ ከመቃብር ይነሳሉ እንጂ አሁን ጌታቸው አሰፋን የሚወክል መለስ ዜናዊን የሚወክል ካሉት ሰዎች ላይ ሰሞኑን እንወክልላቸዋለን አትቸኩሉ መልካም ጊዜ ጨርሻለሁ